بسم الله الرحمن <سؤال> الرحيم ولا حول ولا قوه الا بالله العظيم اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليمات عليه وسلم وندموت جهتوچني السلام عليكم ورحمه الله وبركاته እሺ እስከ ዛሬ ድረስ ግን እናንተ ጋራ ባለማገናኘታቸው ወንድሞች መወቀስ አለባቸው። ዛሬ መመስገን አይደለም ያለባቸው መወቀስ ነው ያለባቸው እናንተም ባለማሳየታቸው እውነት ነው አይደል ነው በጣም ምናምን አለች ዛጋ እሺ ለማንኛውም በኮምቦልቻ ከናንተ ጋራ ስለተገናኘው በጣም ደስ ብሎኛል ስለጠራችሁኝ አመሰግናለሁኝ በማንኛውም በእድሜ የምትመስሉኛ አብዛኞች ወጣት ስለሆናችሁ ማነሳው ሀሳብ ስኬት በጥረት የሚል ይሆናል መነሻ ሀሳቤ ሶራቱል ልማዒዳ ማዕራፍ አምስት ከቁጥር ሀያ ጀምሮ ያሉ አያቶችን እንመለከታለን እንሻላ በነገራችን ላይ ስንደቂቃ ነው የተሰጠኝ ስንደቂቃ ነው መድረክ ላይ የምቆየም ሰላሳ እስካሁን ያወራሁት ያው ስለ እናንተ ስለሆነ አይቆጠርም አሁን ካወራት እንቆጠሩ እሺ سكيت بطرت الى الرئسي سوره المائده ما اعرف 5 كقطر 20 جمرو يعلو ايات تش منشا يقول الله تبارك وتعالى واذ قال موسى لقومه يا قوم اذكروا نعمه الله عليكم موسى لهزبو چون دي يهون يهونون استاوس الى القران اذكروا نعمه الله عليكم موسى لبني إسرائيل وشن الله بنان تلا يوالي الله شنس أقا دائما في القرآن بقرآن اذكروا نعمة الله عليكم بمعنى اشكروا نعمة الله عليكم አላህ በእናንተ ላይ የዋለውን ጸጋ አመስግኑ ማለት ነው እን ጸጋውን ብቻ ክር ታደርጋለ ማለት አይደለም እሚገርመው ሙሳ ሲገልጽ ምናለ ለ እዝሩ የአላህ ላ ጸጋ በኒ እስራኤሎች በተንቀሳቀሱበት ቦታ ሁሉ የአላህን ፀጋ ለብሰውት ተሸክመውት እንደሚሄዱ አድርጎነው የሳለው እሩ ኒዕመት ላ ለይኩም እዝጃለ ፊኩም አንቢያ በኒ ስራኤሎች አላ ከዋለላችሁ ጸጋ መካከል በውስጣችሁ በርካታ ነቢያቶችን አድርገዋል አላቸው እንደምታውቁት ኢብራሂም አለ ሰላም ሁለት ልጆች ነበራቸው የመጀመሪያው ልጃቸው እስማዒል ነው ከዛ ሁለተኛው ልጃቸው ደግሞ ኢሳቅ ነው ስቅ ያዕቆብን ወልዷል ያዕቆብ ዩሱፍ ወንድሞቹ ማለት ነው ይህ የሚያሳየው ምንድነው ከያዕቆብ ቤተሰብ ማለትም ከቤተ እስራኤል በርካታ ነቢያቶች መጥተዋሉ እዝጃለ ፊኩም አንቢያ በእናንተ ዘር ውስጥ ነቢያትን ማድረጉ የአላህ ጸጋ እሱን አስታውሱ አመስግኑ ወጃዓለኩም ሙሉካ ደሞ ስልጣን ያላችሁ በዘመናችሁ ነገስታት እንድትሆኑ አላህ አድርጓቸዋል ወአታኩም ማ ለም ዩቲ አሐደ ምን ልዓለሚን ለዓለማት ለማንም ያልሰጠውን በወቅቱ በዘመናቸው ማለት ነው ለእናንተ ለቤተ እስራኤል አላህ ስቷቸዋል እና የአላህን ጸጋ አስታውሱ ቢ ግራቲቲዩድ አመስጋኝነት የህይወት አንድ አካል ይሆን ይላል ታውቃላችሁ ፐርሰናል ዴቨሎመንት የሚባል ትምህርት ይሄ የግል ስብ የሚያንጽ እንደዚህ አይነት ፕሮግራሞች ሰምታችሁ ከሆነ በፌስቡክ በተለያየ ነገር ጠዋት ገና ከእንቅልፋችሁ እንደተነሳችሁ ምን አድርጉ ይባላል ማመስጋኝ ሁን ይላሉ ጌታህን ማመስገን ጀምር ዋሪቨር ዩር ሲትዌሽን ያለበት ሁኔታ ምንም ቢሆን ግን ጌታህን ማመስገን መልመድ አለብህ ይላሉ ሙሳ አለህ ሰላም ለቤተ እስራኤሎች ሲሰጣቸው የነበረው አስተምሮት ምንድን ነው ግራቲቱድ አመስጋኝ ባሪያ መሆን ባላችሁ በሲትዌሽን ውስጥ ሆናችሁ አላህን ማመስገን መቻልን ተለማመዱ ብሎ ቤተ እስራኤሎችን የአላህን ጸጋ እያስታወሳቸው ምስጋና እንዲያቀርቡ ይጋብዛቸዋል ያ ቀውሚ አሁን በደንብ አድመጡኝ ቁጥር 21 ላይ ህዝቦቼ ሆይ እድኩሉ ልአርድ አልሙቀደስ አለቲ ከተበ ለኩም አላህ ለናንተ የጻፈላችሁን ሀገር ሙቀደስ ያደረገውን አላህ የቀደሰውን አላህ ንጹህ ያደረገላችሁን ለእናንተ የጠበቀላችሁን ሀገር ግቡ አላቸው ልብ አሁን ይህንን በሚላቸው ጊዜ ሙሳ ቤተ ነው ያሉት ካላችሁኝ ከግብፅ ቀንበር ባርነት ከፊርዖን የአንባገነንነት ስርዓት አምልጠዋሉ ፊርዖን በባርነት ገዝቷቸው የፊርዖንን አምባገነንነት ግፍ በየቀኑ ሲጋቱ የኖሩ ትውልዶች ናቸው በሙሳ ለ ሰላም አማካኝነት ታሪኩን እንደምታውቁት አላ ባህርን አሻግሮ ባህሩን ተሻግረው ሲያልፉ ከፊሮ እንጅ ተርፈው ሲያመልጡ ባህርን አሻግሯቸው ሲያበቃ ከዚህ በኋላ የሚጠብቃቸው በረሃ ነው ባህር ተሻግሯሉ በረሃ ነው ያሉ ቁጥራቸው 6 በላይ ነው እነዚህ ትውልዶች እስራኤሎች ሀገር አላቸው ሀገራቸው የያዕቆብ መንደር ነው ሀገራቸው የከነአን መንደር ነው ወደ ከነአን መንደር ወደ ፍልስጤን መምጣት አለባቸው ሀገራቸው ለመመለስ ደግሞ ሀገራቸውን ለማግኘት የሚከፍሉት ዋጋ አለ ይህንን ዋጋ ምን እንደሆነ አሳያችኋለኝ ለማንኛውም ግን ሙሳ አንድ ነገር ነገራቸው አላህ ከፊሮን እጅ ካስጣላችሁ ባህሩን ካሻገራችሁ ከዚህ በኋላ እናንተ ሀገር አላችሁ አያት ቅድሚያቶቻችሁ የገነቡት ሀገር አለ ወደዛ ሀገር ትሄዳላችሁ እሷም የከናን መንደርናት እናም ከተበላሁ ለኩም አላ ልናንተ ወረድ ጽፎላችኋል ወላ ተርተዱ አላ አዕቃቢኩም በፍጹም ወደኋላችሁ ወደኋላ እንዳትመለሱ ምንም አይነት ሁኔታ ቢፈጠር ሀገራችሁን ማስመለስ አለባችሁ ወደኋላ እንዳትመለሱ ይሄን ካደረጋችሁ ፈተንቀልቡ ካሲሪን እናንተ ከሳሪዎች ነው የምትሆኑት አላቸው ቁጥር 22 ላይ ቃሉ ያሙሳ ሙሳ እነ ፊሃ ጀባሪን እንዲህ አሉት የሙሳ ህዝቦች ተመልከቱ ሙሳ ለቤተ እስራኤል ያስታወሳቸው ኒዕማ ነበር አረል ባህሩን ከተሻገሩ በኋላ የሚበላ ያስፈልጋቸዋል ሱረቱ በቀራ ስታነቡ የሚበላ ምግብ ምን ነበር የሚሰጣቸው አላ ወአንዘልና ዓለይኩም ልመነ መናና ሰልዋን እያወረደ ይመግባቸው ነበር ውሃ ሲያስፈልጋቸው ሙሳ በበትሩ ድንጋዩን ሲመታ ለሁም ሁለት ቦታ 12ቱ የበን እስራኤል ነገዶች ውሃ እንዲጠጡ ይደረጋል ተመልከቱ የሚበሉትን የሚጠጡትን አላ ቴኬር አድርጎላቸዋል ለሁም በበረሃ ሆነው ይህ ብቻ አይደለም በረሃ ያቃጥላል በረሃ ከባድ ነው ስለዚህም በረሃው ፀሐይ እንዳይነካቸው የበረሃው ቃጠሎ እነሱን እንዳይጎዳቸው በሄዱበት ሁሉ ደመና ይከተላቸው ነበር ይላል ቁርአን ደመና ይከተላቸው በዚህ ሁሉ እንክብካቤ እና ውስጥ እያሉ አንድ ነገር ታዘዞ ከዚህ በኋላ ሀገር አላችሁ የከናን መንደር እዛ መግባት አለባችሁ ተባሉ የዚህ ጊዜ ለሙሳ ምን አሉት ኢነ ፊሃ ጀባሪን በከናን መንደር እኮ በስሚ ስሚ ሰምተናል ሀገራችንን ጉልበት ያላቸው ፓወር ያላቸው ጦር ሜዳ ላይ ሲገቡ ቀጡ ቅጣት የሚቀጡ ትውልዶች ነው እኮ ያሉበት ቀውመን ጀባሪን ጀባር ማለት ሶ የሆነ መርሲለስ እዝነት የሌላቸው በጦር ሜዳ ኃይለ የሆኑ ማለት ነው ቀውመን ጀባሪን አሉበት ስለዚህም ያ ቆሚ ማን ቃሉ ያ ሙሳ እነ ፊሃ ቀውመን ጀባሪን ወኢና እኛ እኮ አሉት ለነድሁላሃ በፍጹም የከናን መንደር ሄደን ያዕቆብ የአባታችንን ምድር አንወርስ ማንገባም አሉት ምክንያት ምክንያታቸው አንደኛ ቀውመን ጀባሪን አሉ ሀይለ ብርቱ የሆኑ ትውልዶች ውስጥ ስላሉበት ምን አሉ ሀታ የክሩጁ ሚንሃ እኛ ስንመጣ ይወላቸው እኛ ስንመጣ ማለትም እኛ የያዕቆብ ዘሮች የበን ሙሳን ተከትለን ልክ ስንመጣ ከነአን ላይ እነሱ ልክ ስንመጣ ለቀው ሀገሩ መሄድ አለባቸው እኛን አይተው መጡ ብለው ሸሽተው እስካልሄዱ ድረስ በፍጹም አንገባም አሉት ግን እነሱ የሚወጡ ከሆነ ፈኢየኽሩጁ ሚንሃ ከከተማዋ ግን የሚወጡ ከሆነ ፈኢና ዊ እኛ ደፍኒትሊ ዳኪኑን ከተማ ውስጥ እንገባለን ከተማው የእኛ ነው የሚሆነው አሁን ርዕሳችን ስኬት በጠረት ነው ተመልከቱ እነሱ አላህ ጸጋ ውሎላቸው በጸጋ ስለተቀማጠሉ ምግብ ሲያስፈልጋቸው ምግብ አለ ውሃ ሲያስፈልጋቸው ውሃ አለ ወታደር ሲያሳድዳቸው አላ ከወታደር ነጻ ያወጣቸዋል ባህር ፍለፊታቸው ሲሆን ባህርን አስራሁለት ቦታ ክፍል ያሻግራቸዋል ፀሐይ ሲመጣ ደመና ከላ ያለ ስለዚህ ሁሉ ነገር ቴክንኬ ሮፍ የተደረገለት ትውልድ ሰነፍ የመሆን አጋጣሚ ያለ ታል አንዳንድ ጊዜ ነገሮች በጣም ሲመቹ ቸልተኛ መሆን ትጀምራለ ቸልተኛ ሆኑ ስለዚህ እዛ ሀገር ለመግባት ሀገራቸውን ለማስመላስ መዋጋት እንዳለባቸው ያውቃሉ ግን ምን እያሉ ነው እስከ ዛሬ ድረስ አላ አመቻችቶልን አለ አሁንም እኛ ስንመጣ ከሙሳ ጋር ልጆች መጡ ብለው ከተማውን እንዲለቁ ነው የፈለጉት እንደዛ አይደለም ነገሮ እንደዛም አይሰራም የዚህ ጊዜ ለሙሳ ምላሽ ሲሰጡት ቁጥር 23 ላይ ቃለ ረጁላን ምን ለዚነ የካፉነ ላሁ አለይህም ሁለት ወጣቶች የሙሳ መልእክት የገባቸው ወደ ቤተ እስራኤል ህዝቦች ጠጋሉና አማከሯቸው እኛ የምንለው ድሉ አሌህም ልባብ ለምንድንነው አላ እናንተ ጽፎላቸኋል ከተባለ ከተማይቷን ሙቀደስ አድርጎላቸኋል ናንተ ከተባለ አላ ድል እድታደርጉ ድልን ይሰጣቸኋል ከተባለ ይነዋት ለምድነው ገብተን ማንዋጋው ምን ይላቸኋል አሏቸው ሁለቱ አሁን እያናገሩ ያሉት ሁለት ናቸው የሙሳ መልእክት በደንብ የገባቸው እናም አላህ ኦረዲ ለኛ ቃል ከገባልን ቃል የገባልንን የሚፈጽም ጌታ ነው ትንሽ ጥረት እናሳየው ለአላ ትንሽ ነገር በቃ እንግባ እንሂድ የሚል ጥያቄ አነሱላቸው የሚገርመው ነገር እነዚህ የቤተ እስራኤል ትውልዶች እነዚህን ሁለት ሰዎች እንደ ነው የቆጠሯቸው መልስ ሁሉ አልሰጧቸው ቅድም ሙሳ ግቡ ስላቸው ለሙሳ መልስ ሰጥተዋሉ ለእነዚህ ግን መልስ አልሰጡም ዞር ማንን እንዳናገሩ ታውቃለህ ያናገሩት ሙሳን ነው እነዚህ ወጣቶች ግን አንድ የሚገርመው ነገር አለ ሁለቱ ወጣቶች ፈኢዛ ደከልቱሙሁ እናንተ እኮ በእነዚህ ከነአን ምድር ላይ ያሉት አማሌካውያን የሚባሉ ትውልዶች ላይ ብትገቡ ፈኢነኩም እናንተ ፈኢነኩም ሊቡን ደኒት ቪክቶሪ እናንተ ድል ይኖራችኋል የምታሸንፉት እናንተ ናችሁ ከፊሮኦን እጅ ያመለጣችሁ ባህርን ተሻግራችሁ እዚህ የመጣችሁ እመኑኝ ድል እናንተ ነው አሏቸው እነሱ ግን ሊሰሙ ፈቃደኛ አይደሉም እንደዚህ አሉ ቃሉ ያ ሙሳ ሙሳ ኢና እኛ ኮ አሁን እያናገሩ የነበሩት ሁለት ልጆች ናቸው አይደል ሁለት ወጣቶች ወጣቶቹን ተዋቸው አንዳንድ ጊዜ ያሉ ከኛ ውስጥ በጣም ስማርት የሆኑ ወጣቶች ከተማ ውስጥ ብዙ ሰው አያቃቸው እንደኛ ፌመስ አደሉም ምስኪን ናቸው ፌመስ የመሆንም ፍላጎት የላቸውም ግን አላ ያሳወቃቸው አላህን የተገነዘቡ መልእክተኛው አለ ሰላቱ ሰላምን መልእክት የተገነዘቡ አሉ እና ደፋ ቀና ብለው ለዳዋውም ለምንም እንቅስቃሴ ሲያደርገው እሺ ደግሞ ጀመረው ይሄ ምንድነው እንደዚህ ግን የሚያደርገው ይሄ ልጅ አስሪ ስለ ዳዋ የሚያወራው ነው የሚባለው አረግ ግን የሚገርማችሁ ነገር የእናንተን ከተማ ያሉ ወጣቶችን ሪቫይቭ የሚያደርግ እና የሚያድስ የሚያነቃ የሚያንስ ሀሳብ ያለው ግን ያ ሰው ሊሆን ይችላል እና በዞሪቸው ያለውን አትናቁት ማለት ነው ከአዲስ አበባ ድረስ እስኪመጣ ድረስ አጠብቁ ቃሉ እንደዚህ አሉት ያ ሙሳ እነዚ እንተውና ሙሳ ኢና አንገባም አበደን በፍጹም ማዳሙ ፊሃ እነዛ ትውልዶች ከሀገር ውስጥ እስካሉ ድረስ እኛ የምንገባ አይደለንም ፈዝሃብ አንተ ወረቡከ ፈቃትላ ሂድናንተና ጌታ ተዋጋ አሉት ለሙሳ ነው ይ ሂድናንተና ጌታ ተዋጋ እና ሃሁና ቃዱን እኛ እዚህ ቁጭ ብለ የምንጠብቃል ተዋግታ አንተና ጌታ ስትጨርስ ሀገሩን ነፃ ስታደረገው እንመጣለን ከዛ በኋላ እንኖራለን አሁን እነዚህ ትውልዶች እኮ የላቸውም ይሄ ቁርአን ነው እየነገረን ያለው ሀገር የላቸውም ሀገራቸው ተወስዷል ሀገራችሁን አስመልሱ ማስመለስ ደግሞ አንድ ነገር ነው የሚጠበቅባችሁ ከእናንተ ጥረት ማድረግ ብቻ ነው አላህ ደግሞ ድሉን ይሰጣችኋል ተብለዋል ግን እነሱ ጥረት ባለማድረጋቸው ምክንያት ምን እንደገጠማችሁ ከስድስት ከ ሺህ ህዝብ በላይ ያለው ትውልድ ማለት አድመጠኝ ወጣቶች አሉ ሽማግሌዎች አሉ ህፃናት አሉ እርጉዞች አሉ ብዙ ብዙ አይነት ሰው ነው ያለው አቅም ያላቸው ተዋግተው ሀገራቸው ማስመለስ የሚችሉ ላውም ድል ጋራንቲድ የሆኑ ድል ይሰጣቸዋል ተብሎ የተነገራቸው ባለመጣራቸው ምክንያት ምን ገጠማቸው በለኛ ቁርአን እንዲ ፈዝሀብ አንተ ወረቡከ ፈቃትላ ኢና ሃሁና ቃዒዱን ቁጥር 24 25ተኛው አያ 26ድተኛው ጋር ልምጣኔ ቃለ ፈኢናሃ አላህ አላቸው ቃለ ፈኢናሃ ለሙሳ የሰጠው መልእክት ነው አላህ እነሱ አሚን ቃለ ፈእነሃ ሀገራቸው ሙሐረመቱን አለይህም አርነ ሰነተን ይላል አርባ ዓመት ዳግም ወደ ሀገራቸው እንዳይመጡ ወደ ከናን ምድር እንዳይገቡ አርባ ዓመት በእነሱ ላይ የራሳቸው ሀገር ራም ነው አላ ራም አርጊዋለዋል የራሳቸውን ሀገር በእነሱ ላይ ምን ርግያለው ራም አርጊአለሁ አራት ቀን አላልኩም አርባ ቀን አላልኩም ስንት ዓመት አርባ ዓመት ያ ማለት አርባ ዓመት በሙሉ እንደ ዘላን በበረሃ የሚኖሩት ምን ባለማረጋቸው መክንያት ጥረት ባለማረጋቸው መክንያት አርነ ሰነተ አርባ ዓመት አየ ከዚህ አያ የምንረዳው ነገር ምንድን ነው አላህ ስብሓነሁ ወተላ እያንዳንዳችን እያንዳንዳችን እዚህ ውስጥ ያለን ከአላህ ሁላችንም ጸጋ ወስደነው የአላህ ኒዕማ ያልወሰደ ማንም የለም እዚ ሁላችንም ይህንን ቃል ከኔ አንደ በተወቶ እናንተ ጆሮ ውስጥ ገብቶ አእምሯችሁ ኢንተርናላይዝድ ማድረግ ችሏል ንስ ስ ፍራክሽን ኦፍ ማለት ነው በዚህ ሰከንድ ውስጥ ሀሳብ መረዳት የምትችሉበትን አቅም አላሰጥቷቸዋል ከዚህ በለጠ ጸጋ የለም ሀ ኒዕማ ማ ሚን ተባረከ ወተላ አላህ ምን እያለን ነው የሙሳን ታሪክ ያነሳ ነው እስራኤሎች ታሪክ ውስጥ እየነገረን ያለው እንደ ኡማ የበኒ እስራኤል አይነቶች ነገሮችን እንዳትደግሙ አንደኛ እፍክሩ ኒዕመት አላህ አላላም ያአላህን ጸጋ በየትኛው ሁኔታ ውስጥ ሆነቻው አመስጋኙ ነው ግራቲትዩድ ፓርት ኦፍ ዩር ላይፍ አመስጋኝነት የህይወታቸው አካል መሆን መቻል አለበት በህይወት ባላችሁበት ሁሉ ቻሌንጅ አለ ዛሬም አለ ወደፊትም አለ ማንም ሰው ደልቶት የሚኖር የለም በህይወት ውስጥ ቻሌንጆች ይገጥማሉ ባለህበት ሁኔታ ውስጥ ግን ሆነ አመስገኝነትን ኤክሰርሳይዝ ማድረግ አለበ። ግራቲቱድ ፖዚቲቪቲን ይወልዳል የሚለውን ሀሳብ ተምረንበታል ከዚህ ታሪክ ሁለተኛ ከዚህ ታሪክ የምናየው ነገር ሰዎችን አላህ በጣም ሲያቀማጥላቸው በምንም አይነት ነገር ሊሆን ይችላል በፊዚካል ወርልድ ሊሆን ይችላል ማቴሪያል ወርልድ ሊሆን ይችላል ኢንቴሌክቹዋሊቲ በጣም የሚገርም አምሮ ሰጥቷቸው ሊሆን ይችላል ሰው ሲሰጠው በበዛ ሲሰጠው ሰነፍ የመሆን ባህር ያለው በጣም ሰነፍ የመሆን ባህር ያለው እናንተ ራሳችሁን ቁጭ ብላችሁ የኔ የስንፍና ባህር ያለብኝ ወይ እነዚህ ትውልዶች ሁሉን ነገር ቴኪንግ አላ ስላደረገላቸው ከፊሮኒች ስላተረፋቸው ሁሉን ነገር ስለተደረገላቸው መጨረሻ ላይ አንድ ነገር ነው ይጠየቁት ሀገራችሁን ለማስመለስ መዋጋት አለባቸው ተባሉ ኖ ጭራሽ አንተና ጌታ ሄዳችሁ ተዋጉና ነፃ አርጋችሁ ሀገሩን ለእኛ ያስረክቡ ነው ያሉት ሁሉን ነገር የተደረገለት ሰው ሰነፍ የመሆን ባህር ያለው እኛ ሁሉ ነገር ላይሞላልን ይችላል እንተዋወቃለን ግን ራሳችንን ቁጭ ብለን ግን ስንፍና ወርሶኛልኝ እኔ የምፈልግበት ቦታ ላይ ያልደረስኩት ወይም ነው መድረስ ያልቻልኩት ወይም መድረስ የሚያስችለኝ መንገድ ያልጀመርኩት ስንፍና የወለደው ነው ወይ ብለን ራሳችንን መመርመር ያስፈልገናል ስንፍና የሁላችንም ችግር ነው ሶስተኛ ማንኛውም በህይወታችን ውስጥ ስትኖሩ ጥረት አለ ይፈልጋል ያለ ጥራት የሚሆን ነገር የለም ምሳሌ ልስጣችሁ አላህ አረዛቅ ነው ከቅዱስ ስሞቹ መካከል አንዱ አይደል አላህ ምንድን ነው አረዛቅ ነው ሲሳይን የሚሰጥ ነው ለእኛ ከአላህ በስተቀር አረዛቅ ማንም የለም ሲሳይ የሚሰጥን ማንም የለም ከአላህ በስተቀር ሲሳይ የሚሰጠን የለም ማለት ግን እኔ ሰርቼ ከዛ ገንዘብ ሲሰጠኛል ገንዘቡን ወስጄ ምግብ እገዛሉ አይደል ጤፍ የሚሆን ምንም ከዛ በኋላ አስፈጭተን አብክተን ጋግረን ከዛ በኋላ በቃ አላህ ረዛቅ ነው ብሎ አንድ ሰው ቁጭ የሚባል ነገር አለ ጥረት የሚባል ነገር እነዚህ ሰዎች ድል የእናንተ ነው ተብሏል ግን ከእናንተ ምን ይጠበቃል ጥረት ብቻ ጥረት አሳዩኛል አላ ይወላችሁ ነው መነግራችሁ ለአላህ የምትችሉትን ጥረት አሳዩት ሱቢ ለመስገድ ዙሁር ለመስገድ አሰር ለመስገድ መግሪብ ይሻ ቁርአን ለመቅራት ኪታቦችን ለመቅራት ኢስላማዊ ፕሮግራሞችን ለመታደም ኢስላማዊ ስራዎችን እንዴት አርገ ነው መስራት የምችለው ማህበረሰብን እንዴት አርገ ነው ማነጽ የምችለው ራሴን በአእምሮ ማብሰል የምችለው በመንፈሳዊነት ልቄት ከፍ ማድረግ የምችለው የሚለውን የሆነ መንገድ የሆነ መንገድ ጀምራችሁ ለአላ ሳዩት ውጤቱ በቃላት የሚገለጽ አደለም በቃ በቃላት አይገለጽም ነው የአላ ድንቅ አሰራር አንድ ነገር ይገርመኛል ሱብናላ ለምሳሌ ተማሪ የሆናችሁ እዚህ ውስጥ ተማሪ ሆናችሁ ፈተና ብትፈተኑ እና አልፋችሁ ዩኒቨርሲቲ ጆይን ብታደርጉ አለም እናንተን ፈትና አልፏችኋል የምትላችሁ በውጤታችሁ ልክ ነው ውጤታችሁ ለዩኒቨርሲቲ ማለት የሚያስችል ከሆነ አልፋል ይባላል ካልሆነስ ወድ ቃል ነው ስለዚህ አለም የምትዳኘው በውጤት ነው አለም የምትከፍለውም በምንድ ነው በውጤት ነው አላህ ግን የሚገርማችሁ ነገር ለሁላችንም የሚከፍለው በጥረት ነው አላህ በጥረት የሚከፍል ጌታ ነው አለም ግን በምንድን ነው ውጤት ማየት ትፈልጋለች አላህ ትንሽ ጥረት አሳዩኝ ከዛ በኋላ እኔ እንዲያብብ አድርገዋለሁ እነዚህን ትውልዶች ማለትም የበኒ እስራኤል ልጆችን ጥረት አድርጎ ሀገራችሁን ለማስመለስ ውጤቱ ለእናንተ ነው ለዛ ነው ሙሳ ምን አላቸው ኡድኩሉ ልአርደን ሙቀደስ የሆነ ከተበ ላሁ ለኩም አላ ለእናንተ ወረድ ጽፎታል የእናንተ ነው የሆነ ጥረት እናሳያለን ከዛ አላህ እንዲያብብ ማድረግ የሚችል ጌታ ነው እነዚህ የበኒ እስራኤል ልጆች ጥረት ባለማሳየታቸው ምክንያት አርባ አመት በሙሉ ሀገር አልባ እንዲሆኑ ምክንያት ሆኗል ሶስት ማን አራተኛ በህይወት ውስጥ ምንም ነገር ይፈጠር እናንተ እንኳን ገና ወጣቶች ናቸው እንደኛ ላረጃችሁም ግን በህይወት ውስጥ ብዙ ነገሮች አሉ ወደፊት ይመጣሉ ማንኛውም ሁኔታ ሲፈጠር ህይወት ከሚፈልገው ነገር መካከል አንዱ ጥረት ነው ቅድም እንዳልኩት የመጣብንን ነገር ለማሸነፍ ያለብንን ሲዌሽን ጥረት ማድረግ ነው ሁለተኛው ግን ተወኩል የሚባል ነገር አለ فعلى ተወከሉ በአላህ ላይ ተመኩ ብሏቸው ነበር ሙሳ በአላህ ላይ ተመኩ ድል ማድረግ ትችላላችሁ የሚል ጥያቄ አቀርቦት ማን ነው ነግሯቸው ነበር የሰው ልጅ ስለ ጣራ ብቻ ስኬታ ማይሆናል ማለት አይደለም በአላህ ላይ لا ሊኖረን ይገባል አላህ ላይ يمن ነገር አለ እኛ ምን ያህል ጥረት እናደርጋለን ግን ባይዘይ እንደው ዘዴ የጥረታችን ፍሬ ያለው ማንጋ ነው አላህ ዘንድ ነው ያለው ስለዚህ በአላህ ላይ ተወኩል ማድረግ አስፈላጊ ነው የመጨሻየመጨረሻ የምለው ነገር ይህ ነው ሱረቱን ነህል የሚባል ሱ አ ታውቃላችሁ ሱቱ ነል 16ድተኛው ሱ ሱረቱ ነህል ለምን ይመስላችኋል ሱቱነል የተባለ ዝምብላችሁ በአእምራችሁ ሆነ ሰከንድ አስቡት እኔ ነግራቸዋለ ግን ለምን ሱረቱነል ተባለ ለምሳሌ ሱቱን ነምል የሚባላለሁ ሱቱነምን የጉንዳን መራፍ ነው ራፋ ያሰባል ሱረቱን ነምል ለምን ነምል የተባለው ቢባል አንድ ሰው እናንተ ስለነ እኔ ነይ ስለነ መላወራለሁ እሺ እንደዛ እኔ ስለ ጉንዳን እናንተ ስለነብ እናንተ ማርናችሁ አለዛ አልገባችሁ ድድገመው እሺ እናንተ ስለነ ክላስቡ ስለነ ለምሳሌ ነምል ውስጥ ሱረቱ ነምል ነምል የተባለው ምክንያት ምንድነው ቢባል ሱረቱ ነምል የተባለው ምክንያት ጉንዳኒቷ ስለአወራች ነው ይሱ ማን ነው ሲመጣ ጉንዳኒቷ ተናገረች አይደለ እንትናችሁ ግቡ ምናምን አለች ይቷ እና ለዛ ነው ሱረቱ ነምል የተባለው ካልክ ልክነ እሱ ብቻ ነው ካልክ ግን ተሳስተዋ ስተቱ ምንድነው ካልከኝ ጉንዳን የተጠቀሰበት ምክንያት የሱሌማን አለይሂ ሰላምን ፍትሃዊነት አደለም ሰው ጉንዳን ይመሰክርለታል ማለት አንተ ያለ ነብይ ይገርም ነው አሰ አንድ ያሰማው ባለበት ማለት ላም ጉንዳን እንኳን ፍትዊ ነው ላ ያህትመነኩም ሱለይማኑ ወጁኑዱ ሱለይማንና ወታደሮቹ እንዳይረግጧችሁ ቱ ነል የተ ቁጥር 68 ላይ ስትመስ አላህ ስለ ንብ ያወራል አ ቤት ስሪ አላት ስሉኪ አላት ብዙ ነገር ለንብ እና ከንብ ደግሞ ማር ይገኛል ማሩ ደግሞ ለቁስልም ለምንም ያገለግላል አረ ይሄ እውነት ነው ግን ሱረቱ النحል ሱረቱ የተባለበት አንዱና ሌላኛው ምክንያት والله አለም እች ነገራቸው ወርዳለሁ አማኝ የትን ቦታ ይሁን ኮምቦልቻ ይሁን ደሴ ይሁን ኸሚሴ ይሁን አርሲ ይሁን ባህሌ ይሁን የትን ቦታ ይሁን አዲስ አበባ ይሁን አማኝ ሙስሊም ሱረቱ النحል ሲያስታውስ ማስታወስ ያለበት እንደ ንብ ጠንካራ ሰራተኛ መሆን አለበት ማለት ይሰራዋል ከንብ ጠንካራ እንደ ንብ ጠንካራ ሰራተኛ ሁኑ ብቻ አይደለም ንብ ጠንክራ ሰርታ ምንድነው እ እናንተ አማኞች ባላችሁበት ናችሁ ያለነው አላህ አላህ ሁላችሁንም እንደማርጣፋጭ አርጋችሁ ሰላም አለኩም